ወጣቶች ፈጠራ እንዲፈጥሩ ምቹ ከባቢን በመፍጠር ችግር ፈቺ የሆኑ የሥራ መስኮችን ለማበራከት ያለመው የኢትዮጵያ ስታርታፕ ኤግዚቢሽን በተለያዩ ሁነቶች በዚህ በሳይንስ ሙዚየም እየተካሄደ ይገኛል። ይህ የስታርታፕ ኤግዚቢሽን ምን ይመስላል? ወጣቶች ምን አይነት ችግር ፈቺ የሆኑ የሥራ መስኮችን ይዘው መጥተዋል? ሐሳቦችን ይዘው መጥተዋል የሚለውን ለመመልከት በዚህ በሳይንስ ሙዚየም ተገኝተናል። ውስጥ ገብተን ደግሞ አዳራሹ ምን አይነት ሐሳቦች አሉ፣ ወጣቶችስ ምን አይነት ስሜት ተሰምቷቸዋል የሚለውን እንመለከታለን። አብራችሁን ሁኑ። በዚህ ኤግዚቢሽን ማዕከል ውስጥ 60 የሚሆኑ ስታርታፖች ወይም ደግሞ ስራ ፈጣሪዎች ይገኛሉ። ዛሬ ላይ በስተግራና በስተቀኝ የምትመለከቷቸው ስታርታፖችን እናገኛለን። እነዚህ ወጣቶች ምን አይነት ሀሳብ ይዘው መጥተዋል የምንለውን ከጤናም ከግብርናም ከተለያዩም ዘርፎች ይዘው የመጡትን ሀሳብ እንጋራለን። እስኪ የመጀመሪያ ስቴጅ ወይም ደግሞ የመጀመሪያ ደረጃ ላይ ያሉትን ስታርታፖች እናውራቸው። አሻብሮ ስትልን እግዚአብሔር ይመስገን። ስምህን አስተዋውቀኝ። ይዘ የመጣው ሀሳብ ምንድን ነው የሚለውን እስኪ እናውራ። ስሜ ብስራት አለማየሁ እባላለሁ። ይዤ የመጣሁት ሀሳብ የከተማን ጎርፍ ችግርና የውሃ አካላትን ብክለት የሚከላከል ቴክኖሎጂ ነው። ይዤ የመጣሁት ክረምት ሲዘን ላይ ምንድን ነው ለመጠጥ ውሃ ከሚገባው ውሃ 85% ለሳኒቴሪ ፐርፐዝ ነው የሚውለው። ከዚህ ውስጥ ለማጠብ ለሽንት ቤት ለምን ነው የሚውለው? ከዚህ ውስጥ ክረምቱን ሲዘን ይህን ውሃ ሪሳይክል እያደረጉ መጠቀም ይችላል። ሪሳይክል ማለት ስቶር ያደረጉትን መልሶ መጠቀም ማለት ነው። አሁን ደግሞ ሌላኛው ስራ ፈጣሪ ወደ ሆነችው ወጣት እንሂድ። እቺ ወጣት በጤና ላይ ይዛ የቀረበችው ሀሳብ አለ። የስራ ሀሳቧ ምንድን ነው የሚለውን እናከታተል። እንዴት ውላችኋል? ይዘሽ የመጣሽው የስራ ሀሳብ ምንድን ነው? ምንስ ችግር ይፈታል? የትኛውን ችግር ይፈታል? ለምን ያህል ወጣቶች የስራ እድል ይፈጥራል የሚለውን እናውራ። ምንድን ነው የኛ ፕሮዳክት አዶት ይባላል። አዶት ማለት እናት ማለት ነው። ለእናቶች ነው ይሄንን ፕሮዳክት ይዘን የመጣ ነው ማለት ነው። በጉራግኛ እናት ማለት ነው። አሁን የተረዳነው ነገር በእርግዝና ጊዜ በጣም ብዙ ችግሮች አሉ። አንዱ ምንድነው ኢንፎርሜሽን ማጣት ነው። ኢንፎርሜሽን ማጣት ስል ያው የተጣራ ኢንፎርሜሽን ማጣት ነው። አሁን ኢንተርኔት አለ፣ ሶሻል ሚዲያ አለ፣ ብዙ አይነት ኢንፎርሜሽን ይሰራጫል። ግን እዛ ላይ ያለው ሁሉ ጠቃሚ ነው ማለት አይደለም። አንዳንዴ ጎጂ የሚሆንበት ጊዜ አለ። እኛ በዶክተሮች አጣርተን ኢንፎርሜሽኑን ቀለል ባለ መንገድ እናቀርብላቸዋለን ፕላትፎርማችን ላይ ማለት ነው። ለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። እኔም አመሰግናለሁ። በመጀመሪያ ደረጃ ያለፉ ቀደም ብለን ያየናቸውን ይመስላሉ። ሁለተኛ ደረጃ ወይም ደግሞ የመጀመሪያን ደረጃ የተላለፉ ስታርታፖችን ከሆኑ ውስጥ አንዱ ኢቴክ አንደኛው ነው። ኢቴክ ምን አይነት ስራዎችን ይዞ ነው የቀረበው የሚለውን ከካምፓኒው ባለቤት ጋር እናወራለን። ጤና ይስጥልኝ። እንዴት ነህ? ይዛችሁ የቀረባችሁት ሀሳብ ምንድን ነው? የተቋቋም ነው የዛሬ 3 ዓመት ነው። ዊ አር ስታርታፕ፣ ግን ደግሞ ስታርታፖችን ሰፖርት በማድረግ ታለንቶችን በማብቃት ሶፍት ስኪል ሜንተርሺፕ እና ሌሎችንም ትሬኒንጎችን በመስጠት ወደ ውጭ ሀገር ታለንትን ኤክስፖርት ማድረግ ነው። በዛም ኢትዮጵያ ዶላር እንድታገኝ ማስቻል። ያንን ለማድረግ የዛሬ 3 ዓመት ስንቋቋም 14 ነበረ። ዛሬ ላይ 655 የሆኑ ቴክኖሎጂ ሁሉም ቴክኖሎጂ ባለሙያዎች እና ቢዝነስ ባለሙያዎች ሰፖርት የሚያደርጉ ተቋም አድርገነዋል። ለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። ቴንክ ዩ። አሁን ደግሞ የዳኒ ኤነርጂ መስራችና ስራ አስኪያጅ የሆነውን አቶ ዳንኤልን እዚህ ኤግዚቢሽኑን ሲጎበኝ አግኝተነዋል። እሱ ያለው ስሜት ምን ይመስላል? ምንድን ነው የተሰማው በዚህ ኤግዚቢሽን የሚለው ከእሱ ስሜቱን እንጋራ። ጤና ይስጥልኝ አቶ ዳንኤል። ሰላም፣ እንዴት ነህ? ዳንኤል እንዴት አየኸው ኤግዚቢሽኑን? እንዴት አየኸው? ለሌሎች ለወጣቶች አዲስ ስራ ለሚፈጥሩ ወጣቶች ምን አይነት መነሳሳትን ይፈጥራል ብለህ ታስባለህ? እንዴት አገኘው? ዛሬ እዚህ ኤግዚቢሽን ላይ ስመጣ ለሁለተኛ ጊዜ ነው። ትላንትና መጥቼ ነበረ። ያሉትን ምን አይነት ሀሳቦች፣ ምን አይነት ፕሮዳክቶች ቀርበዋል፣ የወጣቶቹስ ሀሳብ፣ ፍላጎት፣ ኢሞሽናቸው እንዴት ነው የሚለውን ለማየት ችያለሁ። በጣም ተደስቻለሁ ባየሁት ነገር። እንደዚህ አይነት ነገር ኢትዮጵያ ውስጥ በመደረጉ ለበርካታ ሚሊዮን ወጣቶች አዲስ እድል፣ አዲስ ተስፋ እንደሚፈጥር እርግጠኛ ነኝ። በሳይንስ ሙዚየም የነበረን የኢትዮጵያ ስታርታፕ ኤግዚቢሽን እስካሁኑን ይመስል ነበረ። ይሄ ኤግዚቢሽን እስከ ሚያዝያ 20 የሚቆይ ይሆናል። መታችሁ ለመጎብኘት ለምትፈልጉ እስከ ሚያዝያ 20 ክፍት ስለሆነ መታችሁ መጎብኘት ትችላላችሁ። በእኔ በኩል ጨረስኩኝ። ሰላም። በዚሁ የስታርታፕ ሁነት ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ነበረ። ጠቅላይ ሚኒስትር አብይ አህመድ በመድረኩ በዓለም አቀፍ ደረጃ የስታርታፕ ተሞክሮ ምን እንደሚመስል እንዲሁም ደግሞ በኢትዮጵያ ያለውን ጅምር እንቅስቃሴ አስመልክቶ ሰፋ ያለ ማብራሪያም ሰጥተው ነበረ። መንግስት ለስታርታፕ ምቹ ስነ ምህዳር ለመፍጠር ለዲጂታል መሰረተ ልማት ከፍተኛ ትኩረት ሰጥተው እየሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ በመድረኩ ላይ ተናግሯል። ከዚህ በተጨማሪ የህግ ማሻሻያዎችን በማድረግም ስታርታፖች እንዲፈጠሩ የማበረታታት ስራም እየተሰራ ነው ብለዋል ጠቅላይ ሚኒስትሩ።
መንግስት አንዴ ሳይሆን በጣም በርካታ ጊዜ ለወጣቱ ጥሪ አቅርቧል። ኢኖቬቲቭ አይዲያ ላይ ተሳተፉ፣ አይዲያችሁን ሽጡ፣ በአይዲያ ተነጋገሩ፣ በጣም በርካታ ጊዜ ተነግሯል። ይሄም እንደ ትልቅ እርምጃ ሊወሰድ ይችላል። ከዛ በላይ ግን ባለፉት 5 አመታት ለምሳሌ ፊንቴክ ከአምስት አመት በፊት ወንጀል ነበር ኢትዮጵያ ውስጥ፣ እስከ 5 አመት ሊያሳስር ይችላል። ዛሬ ፊንቴክ ሌጋላይዝድ ሆኗል። በሴክተሩ ያሉ ሰዎች ናቸው የሚገባቸው፣ ለሌሎቻችን ብዙ ላይገባን ይችላል። ትናንትና ወንጀል የነበረ ነገር እውቀት አግኝቶ መንግስት ህጋዊ ማድረግ ችሏል። አይፒ ሪኮግናይዝ ተደርጓል። ይሄ የፈጠርኩት ነገር በሌሎች ሰዎች በቀላሉ ይወሰድብኛል ብሎ ለሚሰጉ ሰዎች ትልቅ እፎይታ ነው። አርቲፊሻል ኢንተለጀንስ ተፈጥሯል። እንደ አንድ ኢንኩቤሽን ሴንተር ወይም አክሴሌሬሽን ሴንተር ሊወሰድ ይችላል። በጣም በርካታ ኢንኩቤሽን ሴንተሮች በየቦታው በዩኒቨርሲቲ ተፈጥረዋል። ካፒታል ማርኬት ልንጀምር ነው። እነዚህ ሁሉ ነገሮች ሲደመሩ ለኢኮሲስተሙ ደጋፊ የሆኑ ነገሮች ኢትዮጵያ ውስጥ እንደተጀመሩ አመላካች ተደርገው ሊወሰዱ ይችላሉ። በዓለም አቀፍ ደረጃ ካሉ ስታርታፖች 10% ብቻ ስኬታማ እንደሚሆኑ የገለጹት ጠቅላይ ሚኒስትር አብይ አህመድ የመስክ ቁርጠኝነት እንደሚጠይቅ ነው ያስረዱት። በኢትዮጵያ ወደ ስታርታፕ መግባት የሚፈልጉ ወጣቶችም ሊከተሏቸው የሚገቡ መንገዶችንም መክረዋል። ስታርታፕ ላይ የሚሳተፉ አይዲያ ያለን የሚሉ ትናንሽ ተቋማት መፍጠር እንችላለን ማደግ እንችላለን የሚሉ ወጣቶች ቢከተሏቸው ብዬ የማስባቸው ነገሮች ባነሳ መርጣለሁ። እነዚህ ወጣቶች የአራት መን ፕሪንሲፕል ካላሟሉ በቀር ከ10% ስኬት የተጎናጸፉ ስታርታፖች መካከል መሆን አይችሉም። አራቱ መን ካላሟሉ ከ90% ውስጥ ነው የሚሆኑት። አራቱ ምንድን ናቸው? የመጀመሪያው ያ ሊሰሩት ያሰቡትን ነገር አይዲያ መውደድ ነው። ፍቅሩ አላቸው ይወዱታል ወይ? ቢኮዝ የምትወደው ነገር አያደክምህም፣ የምትወደው ነገር አያስርብህም፣ የምትወደው ነገር መከራም ቢያሸክምህ መከራ አይመስልህም። መጀመሪያ መውደድህም ማረጋገጥ አለብ። ሁለተኛው መውደድ ብቻውን በቂ አይደለም፣ መቻል ትችለዋለህ ወይ? ለምሳሌ አውሮፕላን በአየር ላይ ሲሄድ አይተህ በጣም ደስ ይላል፣ ግን አውሮፕላን መስራት እንደምትችል ካላሰብክ መተውን ያለብህ እኔ አይዲያ ያለኝ ምናምን ማለት የለብህም። መውደድህን ቀጥሎ መቻልህን ማረጋገጥ አለብህ። መውደድና መቻል በቂ አይደለም። ሶስተኛው ስታርታፕን ሰክሰስፉል የሚያደርገው ነገር መፈለግ ነው። ያ የምትወደውና የምትችለው ነገር በማርኬቱ በህዝብ ይፈለጋል ወይ? ገበያ አለው ወይ? ሰዎች የሚያደምጡት የሚፈልጉት የሚገዙት ነገር ነው ወይ? አራተኛው መሸጥ ነው፣ ገንዘብ ማምጣት ነው። መውደድ፣ መቻል፣ መፈለግ፣ መሸጥ። ተመልካቾች ወደ አጀንዳ ዜናችን አልፈናል። የዛሬው አጀንዳ ዜናችን ቀደም ብለንም እንደጠቀስ ነው ስታርታፕ ወይም ደግሞ ጅምር የፈጠራ ስራዎችን የተመለከቱ ጉዳዮች ይሆናሉ። በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲሰጡን እንግዶች ጋብዘናል። እንግዳችን የቴክኖሎጂ ባለሙያው አቶ ሰለሞን ካሳ እዚህ ስቱዲዮችን ይገኛል። እንዲሁም ደግሞ በቀጥታ መስመራችን የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሀሰን ሁሴን በቀጥታ መስመራችን ላይ ይገኛሉ። እንግዶቻችን እጅግ አድርገን እናመሰግናለን። ወደ በኋላ ላይ ቆይታ የምናደርግ ይሆናል። ከዛ በፊት ግን አንተነ አጠር ያሉ አህዛዊና ተዛማች መረጃዎችን የሚያደርሰን ይሆናል። መልካም። እንግዲህ የስታርታፕ ጉዳይን በኢትዮጵያ ስንመለከት ባለፈው ሳምንት ላይ ስታርታፕ በኢትዮጵያ ሁነቶች እየተካሄዱ ነበረ። ጠቅላይ ሚኒስትር አብይ አህመድም በተገኙበት በዋና ፓናሊስትነት የተለያዩ ጉዳዮችን አንስተዋል። ሰሞኑን ደግሞ እስከ ሚያዝያ 20 የሚቆይ ደግሞ በሳይንስ ሙዚየም ኤግዚቢሽን ወይም አውደሪ ተከፍቷል። በርካታ ስታርታፖች ወይም ጅምር የስራ ፈጠራዎችም እየቀረቡ ይገኛሉ። ስታርታፕ በኢትዮጵያ ምን ይመስላል የሚለውን ስንመለከት ስታርታፕ አጠቃላይ ጽንሰ ሀሳቡን ስንወስደው ጅምር የስራ ፈጠራን መሆኑ ይነግረናል። ችግር ፈቺ የሆኑ ሀሳቦች ላይ ያተኩራል።
መደላሉም ወይም ደግሞ መሰረት የሚያደርገው ቴክኖሎጂ ላይ ይሆናል ማለት ነው። አዲስ ነገር ይዘው የሚመጡ ናቸው። ፈጣን እድገት አላቸው። ከትንሽ ተነስተው ወደ ትልቅ ኢንዱስትሪ ማደግም ተስፋው በጣም ሰፊ ነው ማለት ነው። ሌላኛው ስለ ስታርታፕ ስናነሳ እነማን ናቸው ስታርታፕ ውስጥ ወይም ጅምር የስራ ፈጠራዎች ውስጥ የሚሳተፉ ስንል ከ35 እስከ 40 ዓመት ያሉ ይሆናሉ ማለት ነው። እድሜያቸው ከ35 እስከ 40 ዓመት የሚገኙ ሰዎች ወይም ወጣቶች፣ ጎልማሶች፣ ለቴክኖሎጂ በጣም ቅርበት ያላቸው ሰዎች እዚህ ውስጥ ይሳተፋሉ። ብዙ ጊዜ የስታርታፕ ስራዎች የሚጀመር ሁለትና ከዛ በላይ ሆነው ይጀምሩና ከዛ በኋላ እያደጉ ወደ ትልቅ ኢንዱስትሪ ይቀየራሉ። በኋላ ላይ ምሳሌዎችን እናመጣና እንመለከታለን። ሌላ ጉዳይ ዓለም አቀፍ ተሞክሮዎችን እናንሳ። በዓለም አቀፍ ተሞክሮ በስታርታፕ ጉዳይ ሶስት ሌቭሎች ወይም ሶስት ደረጃ ይወጣለታል። አንደኛው ዩኒኮርን ነው። በጅምር ያሉ ወደ 1 ቢሊዮን ዶላር ዋጋ ያላቸው ናቸው። ዴካኮርን የሚባል ደግሞ በመካከለኛ ደረጃ 10 ቢሊዮን ዶላር ዋጋ የሚያወጡ ናቸው። ሄክታኮርን ትልቅ ኩባንያ ያደረሱ 100 ቢሊዮን ዶላር ዋጋ ያላቸው ናቸው። እነማን ናቸው? በኋላ ላይ ምሳሌ እናነሳለን ማለት ነው። የስታርታፕ ዘርፎች ምን ምን ላይ ናቸው? ስታርታፖች ወይም ጅምር የስራ ፈጠራዎች ምን ላይ ያተኩራሉ? ምን ላይ ተኩረው የማህበረሰቡን ችግር ይፈታሉ ስንል የመጀመሪያ ፋይናንስና ቴክኖሎጂ፣ ፋይናንስን በቴክኖሎጂ በማስደገፍ ወይም ፋይናንስና ቴክኖሎጂን አዳብሎ የያዘ የስታርታፕ ስራዎች ወይም ደግሞ በሙያ አጠራር ፊንቴክ የምንለው ነው። ሌላኛው ጤና ነው። ሄልዝ የተለያዩ መረጃዎች፣ ኢንፎርሜሽኖች፣ ጥቆማዎችን የሚሰጥበት ሰው ባለበት ቦታ ሁሉ ይህን በመጠቀም አገልግሎት የሚያገኝ ነው። ሌላው ኤአይ የምንለው አርቲፊሻል ኢንቴሊጀንስ ወይም የሰው ሰራሽ አስተውሎት ነው። ሌላው ግብርና ቴክኖሎጂ ላይ ነው፣ ማይኒንግ ላይ ነው። እነዚህ ነገሮች ሁሉ ስታርታፖችን ከሁለትና ከዛ በላይ የሆኑ ሰዎች ጀምረውት በጣም ወደ ትልቅ ኢንዱስትሪ ያሳድጉታል ማለት ነው። ቀደም ሲል የጠቃቀስናቸው እነዚህ ወደ 100 ቢሊዮን ዶላር ላይ የመጡት ከሁለት ተነስቶ ትልቅ ኢንዱስትሪ የሆኑት እነማን ናቸው? ለምሳሌ ፌስቡክን። ፌስቡክ ዩኒቨርሲቲ ውስጥ ዶርሚታሪ ውስጥ የነበረ የተፈጠረ በጣም ትንሽ ነገር ነበር። ዛሬ ዓለምን ተቆጣጥሮታል። ትልቅ ኩባንያ ሆኖ ደግሞ በርካታ ባለሙያዎችን ቀጥሯል። አማዞን ስንመለከት፣ ቲክቶክ፣ አሊባባ፣ አፕል፣ ማይክሮሶፍት፣ እነዚህ ደግሞ የዲጂታል ማርኬቱን ዓለም አቀፉን የዲጂታል ማርኬት እየመሩ ያሉ በስራቸውም በርካታ ስራ ፈጠራዎችን ፈጥረው ሰዎችን ቀጥረው ዓለምን እያንቀሳቀሱ ያሉ ስታርታፖች ናቸው። መነሻቸው ሁለትና ሶስት ሆኖ ነው ዛሬ ላይ በጣም በርካታ ሰዎችና ኢኮኖሚን ገንዘብን እያንቀሳቀሱ ይገኛሉ። ሀገራት ስታርታፕ ላይ ያላቸው ሌቭል ደግሞ ወይም ባህሪያ ስንመለከት እንደ ዓለማችን 150 ሚሊዮን ስታርታፖች አሉ። ቀዳሚ የምትሆነው አሜሪካ ነች። ወደ 77 ሺህ የሚሆን ስታርታፖች አሏት ወይም ስራ ፈጠራዎች አሏት። ህንድ 16 ሺህ ነው። በየአመቱ 50 ሚሊዮን ስታርታፖች ክሬት ይደረጋሉ ወይም ይፈጠራሉ። ብሪታንያ 7 ሺህ ነው። ከእነዚህ ውስጥ ጠቅላይ ሚኒስትሩም ቀደም ሲል ጠቅሰውታል፣ 10 በመቶ ብቻ የሚሆኑ ስታርታፖች ናቸው ጀምረው የሚሳካላቸው። ከዚህ አንጻር ባለፈው ሳምንት በነበረው ሁነት ላይ ከዚሁ ጋር ተያይዞ ማለት ነው እነዚህን ስታርታፖች ቁጥራቸውን ለማሳደግ የህግና የፖሊሲ ማሻሻያዎችን በተለይ ኢንቨስተሮች ስታርታፖች ላይ ኢንቨስት ሲያደርግ እንደ እርዳታ አይደለም፣ ነገ ትልቅ ሪተርን አለው፣ ነገ ትልቅ ኢንቨስትመንት ይስባል በሚል እንዲደግፉና እዚህ ዘርፍ ውስጥ እንዲገቡ የሚያበረታታ መሆን አለበት የሚልም ሀሳብ አንስተዋል። አፍሪካን ስንመለከት ዩኒኮርን በጅምር ያሉ ናይጄሪያ በተለይ ማንሳት እንችላለን። የሀገራችን ላይ ስንመጣ ደግሞ ኢትዮጵያ ከ2010 በፊት 50 የሚሆኑ ስታርታፖች ነበሩ። ባለፉት 6 ዓመታት ግን 900 በላይ የሚሆኑ ስታርታፖች ተሰርተው ወይም ደግሞ ተፈጥረው በርካቶችን ተጠቃሚ እያደረጉ ይገኛሉ። አሁን ከእንግዶቻችን ጋር ቆይታ እናደርጋለን ማለት ነው። መልካም። እንግዶቻችንን በድጋሚ ለማስተዋወቅ ያህል የቴክኖሎጂ ባለሙያ ሰለሞን ካሳ እዚህ ስቱዲዮችን ይገኛል። በቀጥታ መስመራችን ላይ ደግሞ የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሀሰን ሁሴን በቀጥታ መስመራችን ላይ ይገኛሉ። እንግዶቻችን እጅግ አድርገን እናመሰግናለን። ቀደም ሲል የሄዱ ጥንቅሮች አሉ፣ የጠቅላይ ሚኒስትር አብይ አህመድንም ሀሳብ ተከታትለናል እና ተጨማሪ መረጃዎችን ደግሞ ከእናንተ ጋር ቆይታ እናደርጋለን። በስታርታፕ ወይም ደግሞ የጅምር የስራ ፈጠራ ላይ ስኬታማ የሆኑ ሀገራት ተሞክሮ ምን ይመስላል ከሚለው ጀምር ሶል። አመሰግናለሁ መቅደላዊት፣ አንተነህ ወደ ስቱዲዮ መጥቼ ያው በጣም ለእኔ ፓሽነት የሆንኩበትን ጉዳይ እንድንወያየ ስለጋበዛችሁኝ አንተነህ ቆንጆ ገልጠዋል። ለውይይቱ ይመቻል ብዬ አስባለሁ። ስታርታፕ የሚለው አንዳንድ ጊዜ አቻ አማርኛ ይጠፋለታል። አተረጓጎም ላይም ትንሽ ሚስኮንሰፕሽን አለ እና እሱ አለን ትንሽ በነካካት ቆንጆ ገልጸዋል። ወጣት የሆነ ተቋም ነው ስታርታፕ ስንል እንግዲህ ያው አማርኛ እስከምናገኝለት እና አላማው ምንድን ነው? ዩኒክ የሆነ ፕሮዳክት ወይም ደግሞ ሰርቪስ አገልግሎትን የሚሰጥ እና ያንን ደግሞ አገልግሎት ወይም ሰርቪስ ወይም ደግሞ ፕሮዳክት ወደ ማርኬት አምጥቶ ራፒድ ወይም ፈጣን የሆነ እድገት ለማምጣት የሚያስብ ነው። ሌላው ስታርታፕን ለየት የሚያደርገው ባህሪ ምንድን ነው?
ያሉ ኢስታብሊሽድ የሆኑ ተቋማት አይደል ትልልቅ ኢንዱስትሪዎች ትልልቅ ኩባንያዎች ያልፈቱት ነገር ውስጥ ያቺን ጋፕ ፈልጎ አግኝቶ ወይም ደግሞ ያለ ሰርቪስ ቢሆን አዲስ አካሄድ አይደል አሁን ታክሲ ሁሉ ያለ ኡበርን ስናስብ በቃ ትራንስፖርት የሚሰጠው ግን ታክሲው ያልቻለውን ዩኒክ የሆነ የተቀላጠፈ ነገር የሚያመጣ ስለዚህ ክፍተት ያለውን ወይም ያለውን ነገር ደግሞ አዲስ አደራረግን የሚያመጣ ነውና ቀደም እንዳልከው ስታርታፕ ሲባል ነሰርሊ ቴክኖሎጂ ብቻ አይደለም ነገር ግን ኢኖቬሽንን ቴክኖሎጂን እና ፖቴንሻል የሆነ የግሮዝ ኤክስፓንሽንን ተልሞ የሚነሳ ነው ሌላው ስታርታፕ ያው ጥሩ ነገሩን ሁሉ ስናወራ አጀማመሩ ላይ highly uncertain ወይ ደግሞ ወዴት እንደሚሄድ የማይታወቅበት ሂደት ያለበት ጉዞ ነው እንዲሁም ደግሞ በጣም መጠነኛ የሆነ ሪሶርስን ይዞ የሚነሳ ነው ብዙ ጊዜ በመደላደል ተመችቶት የሚነሳ አይደለም ስለዚህ እነዚህ ነገሮች ካልኩ በኋላ እንዲሁም ደግሞ ከስታርታፕ ጋር ስነዛ አሁን ሚስኮንሰፕሽኖች አሉ ወዲያው ሰክሰስ ያመጣል የሚባል እይታ አለ ትክክል አይደለም አይደለም ስለዚህ ያን በጣም ማሰብ አለብን ለምንድን ነው ያን የምንለው ሲባል ጊዜ ስታርታፕ ስና ስም እንደው ይመጣላችሁ ሲሊኮን ቫሊ አይደል አሜሪካን ሀገር ያለው ፌስቡክ ጉግል እነዚህ ናቸው የሚመጡልን እነዚህ እንደው በጣም ሬርሊ የሚከሰቱ ክስተቶች ናቸው ብዬ ነው የማስበው ዩዥሊ ስታርታፕ ጊዜ ወስዶ ብዙ ሪሶርት አቃጥሎ ብዙ ነገር አባላችሁ ይመጣ ስለሆነ ይሄንን ወጣቱ ሲነሳ አሁን ነገ ይሳካልኛል የሚለውን ማሰቡ አጉል ህልም እንዳይሆን የዛ ጋር እውነተኛ የሆነ ረገጥ ያለ አስተሳሰብ መያዝ ያስፈልጋል ወይም ደግሞ ስታርታፖች ሲወድቁ የስታርታፑ ፈጣሪ ድክመት ብቻ ነው ብሎ ማሰብም አይደለም ብዙ ነገሮች በውስጡ አሉት ምክንያቱም ስታርታፕን እንዲሳካ ለማድረግ በጣም በርካታ ነገሮች ግብአቶች ያስፈልጋሉ ስም በኋላ እንጫወታለን ከዚህም በተጨማሪ ደግሞ ማንኛውም ሰው ስታርታፕ መጀመር ይችላል የሚባል ሚስኮንሰፕሽን አለ ፓሽን እና አይዲያ ብቻ አይበቃም አይደለም ሪሶርስ ያስፈልጋል ብቃት ያስፈልጋል ትንሽ እድልም ይፈልጋል ቆንጆ ታይሚንግ ላይ ያልተጀመረ ስታርታፕ ላይሳካ የሚችልበት ሁኔታ አለና ቴክኖሎጂ ብቻ አይደለም ስታርታፕ የሚለውን በጣም ለወጣቶቹ ላሰመር ፈልጋለሁ ይሄን ካልን በኋላ ወደ ዓለም አቀፉ ተሞክሮ ስንሄድ አንተም ብዙዎቹን በጣም ቆንጆ ተክሳቸዋል አሜሪካ በቃ ምሳሌ ሆናለች በሲሊኮን ቫሊ የተነሳ ነገር ግን እስራኤልን እናውቃለን ስታርታፕ ኔሽን የሚል ትልቅ ኢኒሼቲቭ አለ በሳይበር ሴኩሪቲ ላይ በኢኖቬሽን ላይ በእርሻ ላይ በጤና አጠባበቅ ላይ ሁሉ ይሄዳሉ ቻይናም አሁን በጣም እየመጣች ነው በተለይ አርቲፊሻል ኢንተለጀንስ ላይ ኢኮሜርስ ላይ ይመጣሉ ኢንዲያ በጣቅሳል ሌሎች ያልጠቀሱት ዩናይትድ ኪንግደም ፊንቴክ ላይ ፋይናንሻል ቴክኖሎጂ ላይ ስዊድን አሁን ብዙ ጊዜ ሙዚቃ የምትሰሙ ካላችሁ ስፖቲፋይ ሲባል ከስዊድን ነው የመጣው ኢስቶኒያ በጣም ትንሽ ያገር ነች ግን ኢስቶኒያ በጣም የዓለም ካርታ ላይ የታየችው ስካይፕ የሚባል ቴሌኮንፈረንስ ማድረጊያው ነው ካናዳ ውስጥም እንደዚህ ይመጣል እና እነዚህ ነገሮች ሲመጡ ምንድን ነው የዓለም አቀፍ ተሞክሮ ብለን ስናይ ነገሩ በጣም ወርዶ የሚመጣው ወደ ጥቂት ነገሮች ነው አቃፊ የሆነ አካሄድ በጣም ጀት የሆኑ ወጣቶች ብቻ ስላሉ ስታርታፕ ይሳካል ማለት አለን በአንድ ሀገር ላይ ወይ በአንድ ማህበረሰብ ላይ የሚያቀፍ አካሄድ የሚያቀፍ አሰራር አደራረግ አክሰስ ቱ ፋይናንስ ኤንድ ሜንቶርሺፕ እና ያንን ኢኮሲስተሙን የሚደግፍ አካሄድ ይፈልጋል ያው የሞተው ፖሊሲ በተለይና ለረጅም ጊዜ የተኛው አንበሳ ተነስተዋል ማለት የኢትዮጵያን ነገር በኋላ ላይ አንዳንድ ነገሮችን እንጠቅሳለን መልካም ወደ እንግዳችን ኒድ ሶለን መለሳለን ቆንጆ ፖይንቶችን አንስተናል ዶክተር ሐሰን ሁሴን ወደርሶ ለምጣ በድጋሚ እንደምናመሹ በኔ በኩል የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ናቸው የስታርታፕ ጉዳይ ደግሞ ወጣቱን ስለሚይዝ እነዚህ ስራ ፈጣሪዎችን የሳቸው መስሪያ ቤት በጣም ይመለከታል በኢትዮጵያ ስታርታፕ ምን ደረጃ ላይ ይገኛል የሚሉትን በሐዝም ካለ ይሄን መልስ ከርሶ እንስማ በጣም ጥሩ መጀመሪያ ባልደረባ ባለው እጅግ ስማማለሁ ትልቁ ነገርና ሊሰመርበት የሚገባው ነገር የስታርታፖች መሰረት ኢኖቬሽን ነው የተለያዩ ኢኖቬሽኖች አሉ አዲስ ምርት ወይም አገልግሎት ወደ ገበያ ማምጣት ሊሆን ይችላል ፕሮሰስ መቀየር ይችላል ሊሆን ይችላል ምርቶች የሚመረቱበትን መንገድ መቀየር አገልግሎት የሚሰጥበትን መንገድ መቀየር ሊሆን ይችላል ግን ለስታርታፖች ትልቁና ዋነኛው ኢኖቬሽን ማርኬት ኢኖቬሽን ነው ማለት አንድ አገልግሎት ለጥቂት ሰዎች የሚደርስ ወይም ምርት በሚሊዮኖች ለሚቆጠሩ ተገልጋዮች ዛሬ ያንን ምርት ወይም አገልግሎት መጠቀም የማይችሉ ዋጋውን የማይችሉ ወይንም ደግሞ ለዛ እውቀቱ ያሌላቸው ሰዎች ያንን አገልግሎትና ምርት ማግኘት የሚችሉበትን መንገድ መፍጠር ነው ትልቁ ነገር እሱ ነው ለምሳሌ ብንወስድ ጤናን ብንመለከት ጤና ውድ ከመሆኑ የተነሳ ለጥቂት ሰዎች አፎርድ ለሚያደርጉት ካልሆነ በስተቀር ለአብዛኛው ክፍት አይደለም
ትምርት ሊሆን ይችላል የጥራ ትምርት ጥራት ያለው ትምርት አፎርድ ለሚያረጉት ብቻ ነው የሚሆነውና ስታርታፖች ምንድነው የሚያረጉት አሁን ያንን ምርት ወይም አገልግሎት በመጠቀም ላይ ያለን ሰው ነው ታርጌት የሚያረጉት ኢትዮጵያ ውስጥ የሚፈጠሩ ከሆነ መላው ኢትዮጵያ ማህበረሰብ ሊጠቀምበት የሚችል አፍሪካን ሁሉ ሊያገለግል የሚችል በአለም ውስጥ ያለውን ማህበረሰብ በሙሉ ታርጌት ያረጋ አሁን ያንን አገልግሎት እየተጠቀመ ያለ ሰውን በሙሉ ታርጌት በማድረግ ነው ባንዴ ስኬል በማድረግ ትልቅ ደረጃ ላይ የሚደርሱት ወደ ኢትዮጵያ ስንመለከት ይሄ ሐሳብ በጣም አዲስ ነው እንደተባለው ብዙ ስታርታፖች እየፈሉ ነው ለዚህ ማሳያ የዛሬ 3 አመት ሐዋሳ የሚገኘው የሐዋሳ ዩኒቨርሲቲ ኢንኩቤሽን ሴንተር ማስተዋወቂያ አውጥቶ ነበር አዳዲስ ሐሳብ ያላቸው ኢንኖቬቲቭ የሆኑ ወጣቶች የቴክኖሎጂ ሊሆን ይችላል ከዛም ውጪ ሐሳብ ያላቸውን ወጣቶች ለመደገፍ ማስተዋወቂያ አውጥቶ ነበርና ለዛ ማስተዋወቂያ መልስ የሰጡት ወደ 27 የሚሆኑ ወጣቶች ብቻ ነበሩ ባለፈው አመት ደግሞ ተመሳሳይ ማስተዋወቂያ ሲወጣ ወደ 900 የሚጠጉ ወጣቶች ናቸው ያመለከቱት እና ይሄ ትልቅ ምርታ ነው ማለት ነው በአንድ አመት በሁለት አመት ይሄን ያህል እድገት መታየቱ በጣም ከፍተኛ ነው ሌላ አሁን ሌላ መሰመር የሚገባው ኢኮሲስተሙ ነው ስታርታፖችን የሚወልደው ኢኮሲስተሙ ምቹ መሆን አለበት አቃፊ መሆን አለበት የህግ ስርዓቱ ሊሆን ይችላል ህጉ የሚተገበርበት ሊሆን ይችላል የፐብሊክ ሴክተሩ አቲቲዩድ ሊሆን ይችላል ማህበረሰቡ ደግሞ ለቴክኖሎጂና ለአዳዲስ ነገር ያለው ፍላጎትም ሊሆን ይችላል እነኚህ ነገሮች ትልቅ ቦታ አላቸው ማለት ነው ለምሳሌ አሁን አባባሉ ዩኒኮርን የሚባለው ነገር ዩኒኮርን የሚባል አውሬ ኢትዮጵያ ዓለም ላይ የለም ነገር በህልም ነው ያለው ኢማጂነሪ ነው ሬር ናቸው ማለት ነው እነኚህ ዩኒኮርን የሚባሉት ነገር ግን ህልም ራሱ ስጋ ለብሶ አካል ሆኖ መንቀሳቀስ እንደሚችሉ ሁሉ አንዳንድ ስታርታፖች አንዳንድ ሐሳቦች ከትንሽ ነገር ተነስተው ትልቅ ነገር ላይ መድረስ እንደሚችሉ ዓለማችንን መቀየር እንደሚችሉ የተነሱት ምሳሌዎች ጥሩ ማሳያ ናቸው ዶክተር ገና ጅምር ነው እሺ እናመሰግናለን እንቀጥላለን እዚህ አንድ ጥያቄ እንቀጥል ሶል ቀደም ሲል ያነሳቸው ሐሳቦች አሉ ባንዴ ለሰክሰስፉል የሚኮንበት ነገር አይደለም የግድ ሂደት ይፈልጋል ጊዜ ትግስትን ይጠይቃልና አጠራርከን በኢትዮጵያ ስታርታፕ ውጤታማ እንዴት መሆን ይችላል በጣም ቆንጆ ጥያቄ ዶክተር ሀሰን ባለበት ላይ ትንሽ ለመጨመሪያ በጣም ኦነስት የሆነ እውነተኛ የሆነ ኮንቨርሴሽን ያስፈልጋል በዚህ ጉዳይ ላይ ከኢትዮጵያ ጋር በተያያዘ ሰሞኑን የሆነው ነገር ያየነው አዳዲስ አዋጆች እየወጡ ያሉት ነገር በጣም ልብ ያሞቃል ነገር ግን አንድ ነገር አፕሪሼት ማድረግ ያስፈልጋል የኢትዮጵያን ወጣት አናቂ በሆነ እጅግ በጣም አስቻይ ባልሆነ ኢንቫይሮንመንት ውስጥ ሲታገሉ ቆይተው እስከዛሬ አሉ ትንሽ ሷ ብትቀየር አሁን እየተቀየረ ነው በጣም የሚያስደስተው ዜና እሱ ነው የሚገርም ነው ምክንያቱም ሪያሊቲው አሁን ያለው የኢትዮጵያ ስታርታፕ ኢኮሲስተም ከዓለምን ተውት ከአፍሪካ ጋር ቤንችማርክ ብናረጋው ብናወዳድረው የለንም ማፑ ላይም የለንም እኮ ሪፖርት በወጣ ቁጥር ናይጄሪያ ኬንያ ሩዋንዳ ሳውዝ አፍሪካ ኢጂፕት ቱኒዚያ ነው የሚባለው ጋና ነው የሚባለው ኢትዮጵያ የለችም the second largest population one of the biggest economy in africa ለኢስት አፍሪካ ሁሉ የሚተርፍ ገበያና ሰርቪስ መፍጠር የሚችል ሀገር ማፕ ውስጥ የለንም ለምን አናቂ የሆነ አሰራር ስለሆነ አሁን ግን ያ ነገር የሚቀየርበት አዲስ ምዕራፍ ተከፍቷል ያስደስታል ግን ፖሊሲ አዋጅ ስንል ግን አንድ እውነተኛ ነገር መነጋገር አለብን እነዚህ ፖሊሲዎች እነዚህ አዋጆች አሁን እየወጡ ነው የተባሉት ትሪክል ዳውን በእንግሊዝኛው በአማርኛው ወደ ታች ካልወረዱ እስከ ውልና ማስረጃ ታክስ እስከሚሰበስበው ቢሮ የንግድ ፍቃድ እስከሚያድሰው እስከሚሰጠው ተቋም ካልወረዱ አሁንም ችግር ነው ለምሳሌ አሁን የቤት ኪራይ ጉዳይ ያለ ቤት ኪራይ ፍቃድ ይቻላል 6 አመት ሆነ ይሄ ነገር 6 አመት ሆኖታል ግን ፍቃድ የሚወጣበት ቦታ ሲኬድ ሲስተም ውስጥ የለም ህጉ አይደለም ይባላል አሁን ግን የኡነት ቆራጦነን የተባለው ነገር በሃየር ኦፊሻልስ በእነዚህ ቪዥነሪ ሊደሮች የወጣው ነገር ታጅ ወርዶ ጉዳይ አስፈጻሚ ጋር ካልወረደ የማይሆን ነገር ነው ወጣቶች 50000 ዶላር 50000 ብር 60000 ብር 100000 ብር ኢንቨስተር ያገኛሉ ያንን ግን እዛ ስታርታፕ አይዲያ ላይ ለመስጠት ሲኬድ መጀመሪያ ታክሴሽኑ በጣም ፒዩኒቲቭ ነው ይቀጣል ገና ለተሰበሰበው ነገር ታክስ አምጡ ይባላል ወይም ደግሞ ያ ባለሀብት ለዛ ወጣት የሚሰጠው ያ ትንሽ ብር ሲኬድ ገንዘቡን የኢንቨስት የማድረጉ አካሄድ አይመችም ሄዶ ፒኤልሲ ቃለ ጉባኤ ተይዞ
የሼር ውስጥ ገና ምኑ እንደሚታወቅ ነገ ፌል ያርግ ደምዳሎች 10% ነው ሰክሰስ ሬት በማይታወቅ ሁኔታ ላይ ሼር ይሸጣል ምን አለበለዚያ ገንዘቡ በቀላሉ ኢንቨስት ማድረግ የሚቻልበት ሂደት የለም ሲሊኮን ቫሊ ሴፍ የሚባል ሞዴል አለ ሁሌ የምናገረው ነገር ነው simple agreement for future equity አሁን simple የሆነ agreement ዶክመንቱ ህጉ የመንግስት አካካይዱ ያንን ቢያቀል ገንዘብ በቀላሉ ስታርታፖች ይፈሳል አሁን ግን በጣም በጣም ከባድ ነው አካካይዱ ማለት ነው ሌላው የፖሊሲ ጉዳይ አገራችን ኢትዮጵያ አሁን የምንለውን innovative ሆነ ዓለም በጣም እየሮጠ ያለበት እና catch up game የገባንበትን ሂደት ውስጥ ለመግባት በድሮ ፖሊሲ አንሰራ በ60ዎቹ በ70ዎቹ በ80ዎቹ even በearly 2000 የወጣ ፖሊሲ ዛሬ ላይ ይሰራ አንድ ነገር እናንተም ሁላችን ሚዲያ ውስጥ አለን እና አንድ ነገር ሰማው ብዙ ረጅም ጊዜ አይደለም ካሜራ ኢትዮጵያ ውስጥ እንደ ጥሩ ምሳሌ ነው ይውል ይጠቅሷለሁ ካሜራ ኢትዮጵያ ውስጥ ሲመጣ አሁንም የምን ውስጥ ነው ካተጎራይዝ ተደረገው ለግዠሪ አይተም የቅንጦት ዕቃ ይቀርጣል በጣም ማለት ሃይሊ ከሄ በንጉሱ ጊዜ የነበረ ሂደት አሁን ላይ AI ቪዲዮ የክሬት ያደረገ ባለበት ጊዜ ላይ ወጣቶች በቀላሉ ካሜራ ገዝተው ኮንቴንት ክሬት አድርገው ያም ኮ ስታርታፕ ነው ለማድረግ በሚያስቡበት ሂደት ውስጥ አሁንም ካሜራ በኢትዮጵያ ውስጥ የቅንጦት ዕቃ ተብሎ የተለየ ቀረጥ ተይዞለታልና ይሄ አንዱ መገለጫ ነው ብዬ ነው ማስበውና ስለዚህ ከዚህ መውጣት አለ ብዙ ስራዎችን አስቻይ የሆነው ነገር ተከፍቷል ነገር ግን እታች ካልወረደና በፍጥነት ካልተደረገ አሁንም ያ አዙሪት ይሆናል እዛ ኢትዮጵያን የምናስባት የዓለም ማፕ ላይ በስታርታፕ አናያት ማለት ስለዚህ ስለዚህ ጅምሩ ብቻ አይደለም መሄድ አለበት ፖሊሲዎችን ዘገራቤት ማንኳኳ ማነቆች መበጣጥስ አለበት በጣም ጥሩ እሺ በጣም ይቅርታ ሰዓታችን ነው የገደበን ብዙ ብናወራበት አሁንም ደግሞ የገበለጠ አጀንዳችን መሆኑ ስለማይቀር በሌሎች ጊዜዎች ደግሞ የተገናኘን እናወራለን የቴክኖሎጂ ባለሙያ ሰለሞን ካሳ እናመሰግናለን እንዲሁም ደግሞ የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሐሰን ሁሴን ስለመረጃችሁ እጅግ አድርገን እናመሰግናለን መልካም ምሽት ይሁንላችሁ ወደ ህግ ሚዛን ዘገባችን እናልፋለን የቅሬታ ሰሚ ዳይሬክተርና የግንባታ ቁጥጥር ባለሙያዎች ነበሩ በሌላቸው ስልጣን ሐላፊዎች ነን በማለት ከሁለት የግል ተበዳዮች ብዙ ሚሊዮን ብሮችን አታለው ተቀብለዋል ሰባት የቅጣት ማቅለያ ተይዞላቸው በጥፋታቸው ማረሚያ ወርደዋል ይለናል የህግ ጉዳዮች ኤዲተራችን ጥላሁን ካሳ በተከታዩ ዘገባ ነው